ያዩ አንጁ አንቱ ዝም ብለሽ ያዩ እንደዚህ እሺ ያዩ እንደምሳብር ሰው እንደዚህ አዎ ስበሪሽ ለቅልቀን ሰው አዎ ቀንጥሽ እንደዚህ አዎ እንደዚህ ታሪክና እንደዚህ ከዛ ያቺን ከስር ከታች ያለችው እቺኛው አዎ እሺ ከዛ አጠገብሽም ያለችው አጨምሪበት እሺ በዛ በኩልም ያለችው አጠገብሽ ያለችው ማን ጨምሪበት እቺኛው እሺ አይበቃንም ለዛሬ ብዙ ቀንጥሰናል ይበቃናል ለዛሬ ይበቃናል አዎ እሺ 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 ነይ በዚህ እሺ ነይ አታውልቅ አታውልቅ እሺ ግጭ ጋር አርገው አስቀምጥም ሲማለ እሺ ከዚህ ነው ምን ጀምረው እንዴ ያቆርጥ መጀመሪያ እንዴ ዝም ብለሽ እንደምታይ እንዴ ያቆርጥ አህ እንት ምን እንዳለ እንዴ ሁለት ሶስት አይለተና ቆሻሻ እሺ ትንሽ ትንሽ ብዙ አይደል እሺ ቆሻሻ እንደምታይ ያውቃሽ ለምንድን ነው የጎመን ቀን ተብሎ በ14 የተሰየመው የሴቶች ቀን ተብሎ ያው ወንዶቹ ሲጋራ አይደለም ይደረጋው ብሬ አይደለም ያርዱት ሴቶቹ አይፈ ይሄን ነው የሚያደርጉት ለዚህ የሴቶች የአርንጓዴ ባህል የሚባለው ስንት አይነት ነገር እንሰራበታለን ጎመን ከሽየ ወቆት የሚባል አለ ለወቆት አንድ አይነት እንጠቀመዋለን ለዝመሞቻት አዎ ለማርያም ጎመን አራት አይነት እንጠቀመዋለን ጎመንን ብቻ ለአራት አይነት እንጠቀመዋለን እሺ አሁን ምን እናደርግ አሁን ግደሽ ሰርገሽ በደንብ ነው መርቀቅ ያለበት አይደል ጎመን ክትፎ አዎ ለአራት ነገር ነው የምናወጣው ዛሬ ጎመኑን እንግዲህ አዎ ብዙ ነገር ነው የምንሰራው አዎ እንዴት ነኝ ምንም ማለት ምንም ማለት ታሪክዋል አዎ መጨረሻ ላይ ታሪክዋል ዛሬ ቀኑን ሙሉ ሄድ ነው ሲሰራ የሚዋለው ቀኑን ሙሉ አዎ ብዙ ጊዜ አይደለም ገና ቆጭ እንጋግራለን አዎ ይሄን ማባያ ማለት ነው አዎ ለዚህ ማባያ ቅቤም አለ እንዴት ነው እሱ ይለያል አነጣጠሩ ለጎመን ነውስ አንድ አይነት ነው ከክትፎ ጋር የጎመን ቅቤ ያው አንድ አይነት ነው ለጋ ነውስ ብዙት ለጋ ነው አሁን ድሮ ነበር እናቶቻችን የበሰለ የሚፈልጉት አሁን ሰዓት ጥሬ ነው የሚፈልጉ አሀ ጥሬውን ቅቤ ማለት ነው አዎ ይሄኛው እንጨቱ ግን በደንብ አይደቅም አይደቅም ስለ አይደቅም ለዚህ የጎመን ክትፎ ይሆናል የጎመን ክትፎ በቃ ይያርከሽ በዚህ ልጆችም ነው የሚሳተፉበት የጎመን ባህል ነው እናቶች ብቻ ናቸው ኋላ እናቶች እናቶች ብቻ ሲሰራ እናቶች ብቻ ናቸው ይሰራ ልጆች ሳል ሴቶች ልጆች አይካተቱበትም የጎመን ክትፎ ላይ ያው ብዙ ሲሆን ይከትፋሉ እንደዚህ የትንሽ እንግዳ ምናምን ሲሆን ችግር የለም ለትልቁ ባህል ነው ለሴቶች ማለት ነው የጎመን ባህል አዎ ይበቃናል እሺ ይበቃናል ይሄን ከትፈን ይበቃናል ያው ይበቃናል ቀጣይ ምንድን ነው የምናደርገው ትንሽ ጠብሰን እንቀቅለዋለን እሺ ወይም ኑሃሚ ውድ ተመልካቾቻችን በጉራጌ ባህልና ቋንቋ ነው ሰላም የተባባል ነው እንዴት ነሽ ደና ነኝ የተባባል እንደምንሽ አርጊ ደና ነኝ ግን እንደና ስራ ቆንጆ ነው አንቺ ጋርስ ምንም አይደለም ቆንጆ ነው ቆጮ ልንጋግር ነው እንግዲህ ይሄ ያለቀለት ቆጮ ነው ለመጋገር እጂ ይሄድኩ ነው እኔም ይሄ ጎመኔን ከትፌ ወደ አሁን ወደ መጨረሻው ስራ ይደርሻለሁ ባይ በኋላ እንገናኛለን ፍራት ላይ እንገናኛለን እሺ መልካም ስራ ይሁን و
ወደ ተመልካቾቻችን አሁን ይዤ የገባሁት እንግዲህ በኮባይ ተጠቀለለ ቆጮ ነው ያለቀለት የታጠበ ቆጮ ነው ባጋጣሚ እንሰት ለመፋቅ ከወራት በፊት ስለሆነ እሱ ስርዓት የሚካሄደው አሁን እኛ ለመስቀል በዓሉ ላይ ስለሆነ የመጣ ነው ያለቀለት ቆጮ ይዤ መጥቻለሁ ማዘርዬ አሁን ምንድነው እናረጋ እንደዚህ ታሽዋለሽ እሺ በመጀመሪያ እንደዚህ ታሽዋለሽ እሺ እንደዚህ ያረክሽ እንደዚህ ያረክሽ እንደዚህ እንደዚህ ያረክሽ ውሃ ትንሽ ጠብ ታረጋለሽ እሺ ጀምሪ እሺ ይሄ እንደዚህ ታሻለሽ እንደዚህ እሺ እሺ በደንብ እሺ እሺ በደንብ በደንብ እንዳለ እንዳማስ ሁሉንም ያማስልሽ እሺ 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 ያማስልሽ እሺ በጠብ ይጣባ አዎ ጠብ እንዲበስል ማለት ነው እዛ በቃ ዝም ብለሽ ጨምሪ ውሃን ጠፍጥፊውና ላግዝሽ እሺ ቆይ ትንሽ ላፍን እሺ እንዴት ነው እስቲ ከዚህ እንደገና አሁን ያንሽ ለስለስ እንዲልልሽ ውሃ በቃ እሺ አሁንም እሺ እሺ ቆጮ እንግዲህ ሲሰራ የቆጮ ቂጣ ለመብላት ፕሮሰሱ ብዙ ነው አሁን ይሄ ያለቀለት ቆጮ ከስንት ወራት በፊት ነው እንሰቱ የሚፋቀው ሶስት ወራት ይጠርሳል ሶስት ወራት አሁን ይሄ ከቆጮ በኋላ ቆጮ ለማን ከሶስት ወር በኋላ ነው ቆጮ ይሆናል አዎ ቆጮ ይሆናል አሁን እናጥባለን ከሶስት ወር በኋላ እናጥባለን አሁን አጥበነው እንደዚህ ቆጮውን አረጋዋለን አሽተን እንደዚህ በመጠፍጠፍ መጠፍጠፊያ ተጠፍጠፍ ጋግረን በላውለን ሻውን ወዴት ነው የምንሄደው ወደዛ ነው ጨርሰሽ አላለቀለትም እኮ በደንብ ነው የሚታሸው እናቴ እሺ አንዴ እሺ ደግሞሻል እኔ አይዞሽ እንደዚህ እንደዚህ ምን አይነት ጎመን እንደምንና ገልብጭ ቂጡ ላይ እንዳይዝብሽ ቂጡ ላይ እንዳይዝብሽ አዎ መጠፍጠፍ ነው ይሄ አዎ መጠፍጠፍ አዎ እንደዚህ አዎ ላግዝሽ ዘርግ ዘርግ እንደዚህ እስቲ ላግዝሽ እንደዚህ ዘርጋ እንደዚህ ያክሽ እንደዚህ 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 እንዴ አንተ እንዴ አጣን እንዴ ይወሰድ ይውጣ ወሰጅ በትክክል እንደሆነልሽ እንዴ ያክሽ እሺ መሃሉንም የነካሽ መሃሉ አሁን እንዴት ነው እናርገው መሰለሽ ይኸውልሽ እንደዚህ እናርገዋለና እንደዚህ አርጊ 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 እንዴ አርጊ አርጊ እንደኔ እንደዚህ ነው አይደለም አሃ እንደዚህ በው እሺ ቆይ ነው ምንም አልገባኝ ምንም አልገባሽም ቆይ አሁንም ላሳይሽ እንፋሎት በደንብ ሲወጣው ይችላል እስከሚመጥ ድረስ ነው መንጠፍሳ አዎ ወሃስ ከመመጥ ሳይሆን ትንሽ ከረሩ እስከሚቀይ አዎ አይ ምንም አይልሽ እኔ ልገልብጠው እያለመድኩ ነው አዎ ዳርላ ነው እንቺ ቶሎስ አርጉ አርጉ እሺ ነጭ ዳርዳሩ መሃሉንም ነጭው እሺ ወደዚህ ይልሽ ከዚህ ወደዚህ ነው መጀመሪያ ማለት ነው ከዚህ አሁንም ላሳይሽ ቆይ እንደገና ፍነጫው ይልሽ አሁን ከዚህ ወደዚህ እንደዚህ ከዚህ አዎ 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 አሁን ለምደሻል አዎ አሁን ነው እሺ አሁን ከዚህ ቀጥሎ ያለው ምንድነው ወይም ጫስ እንደ ተላልቅልት ነው እሺ አሁን ላሳይሽ ያምርልሽ እንደዚህ ቀስ ያረክሽ እንደዚህ
እንዲያምርልሽ ማለት ነው። እንደዚህ እንደዚህ አዎ አርግ እንዲያምርልሽ ማለት ነው። ማለት ነው ሻማ ወዴት ነው የምንሰራው? ነው ኮባስቱን በጣም አይደኛለሁ። እንደገና እንደዚህም አለ። ክፈቹና ይሄን ጨምሪ። በዚህ እንደዚህ ያረግ ቀስ አርገሽ ቆጮ እኮ በጣም ትግላለህ። አዎ በጣም ያደክማል። እንደ እንጀራ አይደለም። እንደ እንጀራ አይደለም። እንደ እንጀራ አይደለም። ትንሽ ስራ ያደክማል፣ ግን ምግቡ ጣፋጭ ነው። አረ ምግቡማ ኩትዋ ብታመጪ፣ አይቤ ብታመጪ፣ የፈለገ ነገር ብታመጪ ያው እሱ ነው። ከሁሉም ጋር እሱ ነው። እንደ እንጀራ እንደ ዳቦ አለ። እሱ ምንም አይቀርብም እኮ እኛ ጋር ያው ገጠር ባለ ማለት። አሁን በአሁን ሰዓት ደግሞ አዲስ አበባም እንደዚህ ነው። አዎ ቆጮ በጣም እየተለመደ ነው። ኩትዋ ካለ አሁን እኛ ልጆቻችን እያሉ አዲስ አበባ ስንሄድ እንደዚህ ቆጮ ወይም በዚህ እንወስዳለን እዛም እንጋግራለን። እንደዚህ ጭሱ እየወጣ ነው። አሁን እየበሰለ ነው ማለት ነው። አዎ ምና ትንሽ እሳት ነካስ ያደረገው ነው እንጂ አሁን እሳት ነካስ ያደረገው ግልበጥ ብታረጊው ይቆራርስ። አሃ በደንብ መብሰል አለበት። በዚህ እሳት ትንሽ ምጣቱ እንዲይዘው ነካ ማለት አለ እሳት። አሁን ይሄው እንዲያርገ ነው የለ። አሁን በዚህ ካረግን ትንሽ ሲበስል አውጥተን ጨምቀውና በቢላዋ እንደ ቅድም አልከተፍነው፣ ቅድም እንደከተፍነው አሁን በመክተፊያ እንከትፈዋለን። ጨምቀን ወደ ጣባ አድርገን ጥቢያ አድርገን ከዛ ጣባ ምንም እናዘጋጅ እስከሚበስልኛ ይሄ እስከሚበስል ጣባችን እናዘጋጃው። አሁን ብዙ ጊዜ እነዚህ ቆጮ የምንመገበው ለመስቀል ነው። በተለይ የጎመን አይደለም እኛ ሀገር ብዙ ሰው እኮ ሁሉ የሚጠቀመው በቆጮ ነው በሀገራችን ማለት ነው። በተለይ ለበዓል ግን ሰብሰብ ስለሚባል ብዙ ነው የሚጋገረው። በዓል ሲሆን ሰው የአዲስ አበባ ያለ ልጆቻችንም ስለሚመጣ ያው እዚህ ያለው የትም ያለ ልጆች ስለሚመጣ ብዙ እንሰራለን፣ ብዙ እናዘጋጃለን። አሁን የሚጋገርም ብዙ በበዓል ነው። ሌላ ጊዜ አንድ ቆጮ እንግዳ ካለ ሁለት አድርገን ያው የቡናችንም እሱ ነው የምንጠቀመው። ያው ቡናም በምንም እሱ ነው የምንጠቀመው። የኛ ሀገራችን ቆጮዋችን ሌላ ጥያሬ አይኖረንም ብዙ ጊዜ። እንግዲህ የጉራጌ ሰዎች በጣም ጠንካራ ናቸው እስካሁን እንዳየሁት፣ እና ይህንን ቆጮ እየተመገባችሁ ስለሆነ ነው። ይዛል እኮ ጥሩ ነው፣ ቆጮ ጥንካሬ ይሰጣል። ኧረ እባክሽ ያበረታታል፣ ያበረታል። አሁን ከእርሶ እኮ ከእኔ እኮ እርሶ ይሻላል። ኧረ እባክሽ ቆጮ ስለምበላ ነው። ስለዚህ ትንሽ በጣም ነው የሚያቃጥለው። እንደዚህ ቆይ እኔ ቀዘቀስኩትን ሰጥሻለሁ። በደንብ መጨመቅ አለበት። በቃ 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 ዝም ብለሽ እንትን ለእንትን እኮ ነው። ዝም ብለሽ ውሃ ተውርጅ። ዝም ብለሽ እንደዚህ አድርጎኝ ዝም ብለሽ ይዘሽ እንደዚህ እንደዚህ አሁን ይበቃል። እንገለብጠዋለን ቆጫችን። አሁን በምንድን ነው የምንገለብጠው? በዚህ ነው የምንገለብጠው ማለት ነው። ለሞክር ትችያለሽ። ጥሩ በስሏል። ለምን ነው ገና ውስጡ አልበሰለም። ኮባውን እናነሳዋለን። አሁን ኮባ እናነሳለን። እሺ እስኪ እሺ ኮባ እሺ። የደረቀ የደረቀው ነው የምናነሳው። የደረቀ ነው የምናነሳው ማለት ነው። ይሄ የደረቀው ይነሳ አይደለም። እንዲህ ምን አደርጋለን? ኮባ ሲጭ ትንሽ ኮባ አሁን እንዲህ እናደርገዋለን። ይሄ ቦት ሌላ ቦታ እንዳይሄድ እንዲህ እናደርገዋለን። እንደዚህ ታደርጊዋለሽ። የተቃጠለው በራሱ በዚህ አይሄድም፣ አይጠፋም ማለት ነው። እንደዛም አድርገሽ ማውጣት ትችያለሽ ማለት ነው። እንደዛ ነው።
እሺ ግዝሽ በምንድን ነው ቅቤን ወደዚህ እንጥደዋለ ለይ እንዴ እንዴ እንደሆነ አዎ እሺ እሄ እዚች ገጣጭት አሁን ገለብጣዋለሁ ማለት ድጋሜ አሁን መገልበጥ ይቻላል እሺ ለይ ለሞክር አዎ እሺ ሞክሪ እሺ አርግ ገልብጥ ማሽ ሳቢ ሲነ በራ አይ ንሽ ዛብሽብኝ አዎ ለምዳለች እቺ ልጅ በጣም ጎበዝ ነው እቺ ልጅ ለምዳለች በጣም ወተን በተናርክ እሺ ቅቤ እስከምን ጨምርበት እሺ አይቀልጥም እስካሁን ቅቤ ቅቤ እስካሁን አይቀልጥም ደረቁን አስለሽለት እንደዚህ ምቹ ሞታ ያርክሹ እንደሳ አ እንደዚህ ተነሳ አው እንደዛ ይነሳል ማለት ነው ኦ ማጥልልስ እሺ በስማ ዛሬ ግን በቃ ሄሳት እሳትሽ እንዴት ቀጠይ አይ እሺ ያቃጥላል አይገልጽም እሺ አጎን ቢዞስ እሺ ትን ወይኔ ማየ እኔ ነኝ አንስ ጭኛሽ አ እንደሱ ጆለት ያሽ ኦ እሺ በደንብ እኔን አቃጠለሽ አይደል ችግር የለውም አይ ለምድ ነው እና ችግር የለም በደንብ አርጉ እሺ እስኪ ፕሊዝ ፋትኝ ለስቲ ያ ቅቤውን ማን ይሄ ቅጣ እንዲዋሃድ በምን ያህል ሳይዝ ነው እንደዚህ ላርቀው ተሽሽ እዚህ ነው እንግዲህ ውድ ተመልካቾቻችን ይሄ ከብዙ ልፋት በኋላ ማለት ነው ብዙ ምሳት ተቃጥዬ ለዚህ ደርሰናል ራት ላይ እንግዲህ በሰፊው እንገናኛለን በትልቁ ላቅርቦ ካልሽ እንደዚህ በትንሹ ካልሽ እንደዚህ በማሃሉ ደሞ ምን ታስቀምጣለሽ ኩፉ የጎመን ክትፎ የስጋ ክትፎ ካንድ ቦኩል ኩፉ የጎመን ካንድ ቦኩል የስጋ ዳይቤ ምን ልበልሽ ሁሉ አስቀምጥሽ ዳርጋሩ ያስቀምጥሽ ማለት ማለት ነው ውድ ተመልካቾቻችን እንግዲህ ቆጫችን በዚህ መልኩ ደርሷል እንዳያችሁት ስራው እጅግ ፈታኝ ነው ጭስ ነበረው ትንሽ ከብዶኝ ነበር እኔ እነሱ እንኳን ስለለመዱት ያን ያህል አልከበዳቸውም ግን ስራው በጣም ከባድ ነው ከማሸቱ ጀምሮ ያው የቆጮ ደሞ ጭራሽ እንሰትም ከመፋቅ ጀምሮ ነው ስራው ያለውና እዚህ ጋር መጨረሻው ድረስ ትንሽ ፈታኝ ነው ቢሆንም ይሄንን የመሰለ ቆጮ ሰርተናል ስለዚህ ዛሬ ለእናቶች የጎመን ክትፎ ቀን ወደ እራት እንገናኛለን ማለት ነው